በዓለም ዙሪያ ያላችሁ አድማጮቻችን እነሆ ዛሬ በጣም አንገብጋቢ የሆነ ጉዳይ ይዘን መተናል። በጠራራ ፀሐይ በኩለ ሌሊት የሚፈጸሙ የዝርፊያ ጉዳዮችን ለማስቀረት የሚያስችሉ ሐሳቦችን እንካፈላለን። እኔ በስንቱ ቁጣው ነኝ ከቴክኒሻናችን ሶስና ጋር በመሆን አብረን እንቆያለን። እንግዲህ እናንተም የምታቋቸውን የዝርፊያ ታሪኮች አካፍሉን። እኔም በጥልቅ ንባብ ከቀሰምኳቸው ከነ የካይሮ ጆሮ ጠቢ ሰላዩ ሬሳ የመሳሰሉ በጣም ድንቅ ታሪኮችን እያካፈልን አብረን እንቆያለን። አድማጭ መስመር ላይ አለ። ሄሎ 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 አድማጫችን ሄሎ አድማጫችን ድምጾ ትንሽ ይርቃል አድማጫችን። አትጩ አትጩ ወስዬ ታስበላኛለህ። ለምንድን ነው የምታንሾካሽከው አድማጫችን? አድማጫችሁ አይደለሁ አስጨናቂ ነኝ። አስጨናቂ አስጨናቂ አላወኩም። አስጨናቂ ዲጄው አስጨናቂ ዲጄው የት ነው የምትጫወተው? እኔ ብዙ ዲጄዎች ስለሚደውሉልኝ ማስታወስ አልቻልኩም። የሙዚቃ አይደለም የታክሲ ዲጄ ነኝ በስዬ። ተዝካለ አንድ ጊዜ ቸግሮኝ ስፖኪውን በልቻለሁ። እኔ ብዙ ጊዜ ነው የምዘረፈው። ምልክት ስጠኛ። የትኛው ነህ የትኛው ነህ አንተ? እጅ ከፍንጅ ዘነ እንደ ባባ አናታናትን የቀጠቀጥንን እንዴ? በስዬ አስጨናቂ ሌባው የሺ ልጅ። ኦ አስጨናቂ ሌባው አንተ ነህ እንዴ? ብታስራል ተብሎ አልነበረም እንዴ? ከየት ተገኘ? አንድ ሁለት አንድ ትሉልኝ ነበር የደወልኩልህ። ሁለታ የምን ሁለታ? ድምፅህን ቀንስ በስዬ፣ ፖሊሶች እየተከታተሉኝ ነው። ጤና ጣቢያው ጋር ተደብቄ ነው። አረ በስዬ፣ በጤና ጣቢያው በኩል የሚያስወጣው መንገድ ተዘግቷል እንዴ? በዛ ላምልጥ ፈልጌ ነበር። ዘግቷታል እባክህ። እንዴት አይነት አቋራጭ ነበረች መሰለ። እና ቤታ እየደረሱብኝ እኮ ነው። ሄሎ አስጬ፣ አስጬ እየሰማኸኝ ነው? እየሰማሁ ነው በስሻ፣ አፍጥ ነው። እሺ ይኸውልህ፣ አሁን ካለህበት መንገድ ወደ ቀኝ ታጠፍ። እሺ እሺ፣ ፊት ለፊት ፊት ለፊት እሺ። ከዛ ወደ ግራ ትታጠፋለህ። እየሰማኸኝ ነው? እየሰማኸኝ ነው አስጨው? አዎ በስዬ አባቴ። እኔ አባት አይደለሁም። ፊት ለፊት ምን ይታያል? ቢጫ በጥቁር የተቀባ የቆርቆሮ አጥር ያለው ትልቅ ግቢ። ታዲያ ከላይ የሚነበብ የለም? ከላይ የተጻፈው ምን ይላል? ማንበብ እንደማልችል እያወቅህ በስዬ። ኦ ጎሽ፣ እኔ አንበሳ ለካ አትችልም። ደጋረክ፣ እኛስ ማንበብ የቻልነው ምን አመጣል? እሺ አሁን ይኸውልህ፣ ፊት ለፊት ሄደና እዛ ግቢ ቸኮል ብለህ ተጣራ። አንተ አደንግጥ ምን ያስደነግጣል? ስልኩን ስጠው። ሄሎ በስንቱ፣ እንዴት ነህ? ይኸውልህ ኢንስፔክተር ቸኮል ይሰማል? ትሰማኛለህ? እሱ አጠገብህ ልጅ ያለው ጠፍቶ ነው ያዘው። አዎ እየሰማሁ ነው። መንገድ ጠፍቶት ነው ያልከኝ አይደል? አይደለም አይደለም፣ ያ በተደጋጋሚ ስፖኪዮ ይሰረቅብኝ አልነበረም? ይሄ አጠገብህ ያለው ልጅ ነው የሚሰርቀኝ የነበረው። እንደሱ አይደለም እንደሱ አይደለም። ያው የሚሰርቀኝ የነበረው ሌባው እሱ ነው። አጠገብ ያለው ሌባው እሱ ነው። ኢንስፔክተር እየሰማኸኝ ነው? ለምንድን ነው የምትሾካሸከው በስንቱ? ለማንኛውም ጓደኛ መንገድ ጠቁሜልሃለሁ። በድጋሚ ዕቃ ስለተመለሰ ደጅ ብሎኛል። አይደለም ያው እንዳለቀው ያዘው እሱ ነው ሌባው እያልኩ እኮ ነው። አሰማኝም እንዴ? በዚህ ሂድና ወደ ቀኝ የምታስገባ መንገድ አለ። እሱም ይዘት ሄድና ወደ ግራ የምታስገባ መንገድ አለ። እሱ ነው ሌባው። አልሰማኸኝም? ይቅርታ ስልኩን። ውይ የኔ ነገር፣ የኔ ስልክ መስሎኝ። በልስ በልስ። ራ ሸኝቶ ታረፍ። ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል።
ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካለዎት በባንክ ብድር በዲኤምቪ ኤሪያ ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት። ትሩዝ ኦርዲር ትሩዝ ኮሮጆስ ታቀለሽ? አንዴ ብቻ አንቺ ቆይ ለማይ ካልተናገርኩልሽ ጫታ እኮ ነው መጮት ካልቻልክ ተው። እሺ በቃ አንቺ ጠይቂ። እሺ ትሩዝ ኦር ዴር? ዴር። አንተ ዴር ብቻ አንዴም ታቀው። እሺ ነው ይሻለኝ። እሺ እጅህን በጆሮ ያዝ። እንዴት ነው እጅህን በጆሮ የሚይዘው? እሺ ጆሮህን በእጅህ ያዝ። ተነስና ነው በቃ እጭጭ። እንደሱ አይደለም ይውልሽ። እና እንዴ ነው እጅህን በእግር በኩል ታሾልክና እንደዚህ። ኦኬ እንደዚህ ነው። ውይ ምንድነው? ማን ቀጥቷችሁ ነው? አይ የትጮት ነው። ምን አይነት ጨዋታ ነው ይሄ? ትሩዝ ኦር ዴር። እሱ ደግሞ እንዴት ያለ ነው? ምስጢር የሚያወጣጣ ጨዋታ። አንተ እስካሁን ምስጢር እያወጣጣህ ነበር? አባ ስለኔ በጣም ብዙ ጉድ ነገር አለ። እንዴ እንደዚህ አይነት ጨዋታ አለ እንዴ? የምን ምስጢር የምን ጉድ ነው የምታወራው? ሌላ ጨዋታ ጠፍቶ ነው እንዴ? ሁሉንም ተጫውተን ጨርሰን እኮ ነው። ጨዋታ ይጨርሳል እንዴ? ያልቃል እንዴ ጨዋታ? አንተ ካለህ ንገረን። ሞልቶ እኮ ተጫውተን ያደግን እኮ ነን። ለምሳሌ ሌባና ፖሊስ፣ አባሮሽ። በቃ ተሰብራላችሁ። እሱ አይሆንም። እግሩ ሌባና ፖሊስ እና አባሮሽ ምን ልዩነት አለ? አያጅቦ ያያጅቦስ እንሄድ እንሄድ በጫካ አያጅቦስ አይመጣ። ከጅብ ለማምለጥ ጭራሽ ወደ ጫካ ይሄ ነገር ፍለጋ ነው የሚሆነው። አያጀቦ አለ ቤቱ ድረስ ሄደ አለ። ውርዬ የውርዬስ ውርዬ ውርዬ ወይዬ ትምህርት ቤት አትሄጂም ወይ? አልሄድም። ለምን? ሳይን አልበላውም። ማንከለከለሽ እህቴ? እህትሽ ምን አረግሻት? መተዋት ምን ምንሆን እጅጇን እጇ ላይ ምን አገኘሽ? ቀለበት ቀለበቱን ምን አረግሽው? ለአሮጊቴ ሰጠዋት። አሮጊቴ ምን ሰጠችሽ? ጭራሮውን ምን አረግሽው? አቃጠልኩት። ጭሱ ወዴት ሄደ? ወደ ሰማይ ወደ ሰማይ ወደ ሰማይ ወደ ሰማይ ወደ ሰማይ ወደ ሰማይ። እንደዚህ አትጫወቱ አባ። ወይ እዚህ ናችሁ እንዴ? ጭልም አለብኝ። እንደዚህ መጫወት የድመት ጨዋታ አለ እንዴ? ማን የድመት ያደረገው? ውርዬ የድመት ስም አይደል? አንተ እውነትህን ነው? አንተ ያን ሁሉ ዘመን ድመት ነው ትምህርት ቤት ካልሄድሽ ስንል ነበር። በቃ እናንተ የራሳችሁን ተጫዋቱ። ማን ነው የሚጽፋቸው? ለአሮጊት ቀለበት? ወይኔ ይበስንቱ። ወይ ውርዬ። ማን ነው ሂሩዬ? ሂሩቴ ወይ ዘፈኑን ትተህ ምግብ ነው ትበላ? እየበላሁ እኮ ነው። ይሰማል እንዴ? ወይ በስዬ ምንድነው? ምንድነው የሚያወራጭ? አርፋት በላም እንዴ? እግሬን እየመታኝ ነው። ለምንድን ነው የምትመታት? እህት ይመታል እንዴ? አረ መትቻት አለም። ዝም ብላ ስታጋን ነው። ምልክት እየሰጧት ነው። ለምንድን ነው ምልክት የምትሰጣት? ልናገር ወይስ የጠየኩሽን ታደርጊያለሽ? ምንድነው እሱ የኔ ትሩዝ ኦር ዴር እየተጫወትን የነገርኩትን እውነት ሰብስቦ ለእናንተ ሊናገር። ጎበዝ ጎበዝ፣ ይሄን ንገረን። ተው እንጂ በስዬ፣ ልጁን አታበላሽ ነው።
ዝም በለው እሺ ሄኒ ጨዋታ ላይ ያወራችሁት ነገር ጨዋታ ነው ተማሮሽ ግን እኮ በዚህ መንገር ነው የሚያወጣጡ እስኩን ሮሲ ሲቁብኛል ለምንድን ነው የሚስቁብኝ ከኔ በላይ ግን በእኔ ነው የሚስቁት የምን መገማመዝ ነው ንገሩንና ያንዳችሁን እንሳቅ መኖርሽ ነው የጠላሽበት ቀን የቱ ነው ብለው ጠይቀኝ ነው ተማሪዎች አይደሉ እንዴ ምን አይነት ጥያቄ ነው የምትጠያየቁት እኔ ምን አቃለሁ የኛ ክፍል ልጆች አርጅተው ነው መሰለኝ የተወለዱት ጥያቄያቸው ከባባድ ነው እሺ እና ምን መለስሽላቸው አይ ምቆጣት መስላት እኮ ነው ፈርታኝ አክብራኝ እኮ ነው አይዞሽ አልቆጣሽም ንገሪ እንዴ አረ ያሳፍራል ዝም ብላሉ ምንም አያሳፍርም ያከበደች ነው እኮ ተናገራ ታዲያ እናታችሁን ፈርታችሁ ነው አይዞአችሁ ነው ያለውላችሁ አንድ ሰው ጫፋችሁን አይነካ ንገሩ እማ አባዬ ነጂ ልኝና ነግርሻለሁ አይኔንም ጥይዘው በትወናንም ታሳያቸው እሺ ነይ ያጂ አይ እንግዲህ የምትናገሩ ከሆነ ተናገሩ ድንቅነሽ ስትሞት ስንት አመቷ ነው ብሎ ጠየቁኝ አባዬን ስጠይቀው 40 አመቷ ነው አለኝ እሱናም ይሄጂ ትምርት ቤት ተሳቀብኝ ምን አባታቸው አገባቸውና ነው ስላክስ ተይጠይቁሽ እኔም ስላክስ ተጠየቁ ስለ ሉሲ አይደል እንደጠየቁ ማነው ሉሲ እቻጥማ ለካዳ ድንቅነሽ ተለኛለች እንዴ ያንቺ ኮነሽ ግራ ያጋባሽ በደንብ አታስረጅኝም ነበር እንዴ ጂበስ ይባታስረዳስ ያንታ አክስት ድንቅነሽ የየኔ አሳይመንት ላይ ምታረጋለች ምን ይታወቃል እሷ ነገረኛ ስለሆነ ተነካክታ ለሆነ አጋጣሚ ስሟ ተነስተ ይሆናል ብዬ ነው እና ይሄ ነው ህይወትሽን እንድትጠይ ያደረገሽ እኔ እኮ ተማሪ ፊት ተጨብጭቦልኝ እንጂ ተስቆብኝ አያውቅም። አይ በቃ አሁን አስተካክልና ንገሪያቸው መልሱ እንደገና ብትነግሪያቸው ህይወትሽን እንዳጠይ ማድረጋች ከአራት ወር በፊት እኮ ነው ኮርማት አለ ማስተካከያ ብለሽ አታስተካክይምና ፊክስ አታረጊውም እንዴ? እሺ ካሉኝ ሞከራለሁ ንገረኛ እድሜው። እኔ ምን አቃለሁ አስተካክያል ኩሽኮ እኔ ምን አቃለሁ አንደበሽ ትረሽበት ትምርት ለበቼ ነው ሁሉን ነገርኛ መገበን እንችላለን ወይ መስዬ ድንቅነሽ ገና መቼ ነው ክንጉድ ሰማችሁ እኔ ራሴ እናገራለሁ እኔ ነኝ የምናገረው እንዴ የራሴ ጉድ አይደል እኔ ራሴ እናገራለሁ ይሄን ስለኔ ነው አላበዙትም እንዴ ነኝ ልጆች ይሩት ዝምታ ያለሽ ይሄ እንኳን የማይይ ነው ጓባዞች በልበል ጀምር አባ አማ ስሜታዊ እንዳትሆን ያዝልኝ ትግረኝ በቃ እኛ ያወራነውን እየሰማክ የደማውራት ነው አይደል ስሜታዊ እንዳትሆን ብለ ይቆጭ ተናገር ትግረኝ ነው ተናገር ምን ያስቸኩላል አንተ ምንድን ነው ይሄ አማ የምትሰራው ምግብ ጣፍጦኝ ያቀም ነው እማ የኔ ለጥፋችም እንዴ የሱ ሚስጥር ትናገራለች እኔ የቀለድክ ነው አይደል ከልብህ አይደለም አይደል ከልብህ አይደለም ከሆዴ ነው እውነት እኔ የምሰራው ምግብ አይጣፍጣችሁ የኔ አንቺም አይጣፍጥሽም እኔ እንዳትጠይቂኝ ሆሮት እኔ እውነቱን ነው የምነግርሽ ምሳሪው ምግብ አንድ ቀን ጣፍጦኝ በልቻ አላቀ ለመኖር ስል ነው መበላ ቀርታ ነው ከሰው ከመትሰሚው ብዬ ሄኖክ ነው የምሰራለት ምግብ አይጣፍጠኝ የሚላል ብዬ እንዴት ልጠብቅ ይችላል ዱብዳን ይሆነብኝ ሚገርም ነገር ከዚህ ቀደም አስተማሪው ትምርት ቤት ካሉ ጓደኞቹ ጋር መሳቃ እየተቀያየረ ነው የሚበላው ብሎ ነግሮኝ ነበር ግን እኔ ቀለል አድርጌ ያው ልጅ ስለሆነ ምን አልባት ያስደስተው ይሆናል ብዬ ነው ያሰብኩት። እኔ ስንት ቦታ መሆን ይችላል? ስራ ይበዛብኛል። የኔን ስራ ታቋለ ሩጫ አለ። ስንት ቦታ ሆናለሁ? ተልቁ 6ኛው ኢቲ ሪል ስቴት እና ሆም ኤክስፖ ደረሰ። ታሳስ 29 በስካይላይት ሆቴል ከጧቱ 3 ሰዓት ጀምሮ የተለያዩ ዓለም አቀፍና የሀገራችን ስመጥር ሪል ስቴት ኩባንያዎች እንዲሁም የቤት ዕቃ አቅራቢዎች እርሱን በታላቅ መሰናዶ ይጠብቁታል።
ወየኔ ይወድ ነው የት ነህ? ነብየን ነኝ መጣ። ምንድነው አብሮ ሰው አለ እንዴ? ካልሚ ጋ አልሚ? አሃ ሄሎ አልሚ ቆሎ አልሚ ምርቶች የጥራት ልህቀት አረ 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 ያው ከጀርባህ ነው ያለው ወይኔ ቡቲ ስንት ጅል አለ በእናታችሁ ከኋላ ነው እንዴ ስንት ጅል አለ በእናታችሁ እንዴ ምን እስከሆነ ተጠብቀው ተሰለ አረ አረ ለእጁን እኮ እንዲገፋ ቢያደርግ እኮ ያገኘው በስዬ ወይ እንዴ አረ ይሁቴ ተይ በእናት ተይሊበት ሊበት በእና እናት በስዬ ስለጨነቀኝ እኮ ነው ምንድነው የሚያስጨንቅሽ ወጥሽ አልጣፈጠም ስለተባለ ነው? ቆይ በስዬ ለአንድ እናት በልጇ ምግብሽ አይጣፍጥም መባል ቀላል ነገር ነው? ትዝም ብለኝ ልጅ ከኛ ይሩቴ ታይወርሽ እርሹ ፈለጋን ብለኝ ይሻላል ምንድነው እሱ እኔ ሳለው አይደል እንዴ አክስቴን ከአጽም ቅሪት መለየት ያቃተኝ ምንድነው የምታካብጁ ልጅ ልጅ ግን ስዬ የምታካብጁ አትበል እንዴ ምን ስራ በስቶብኝ ነው እንጂ እኔ ለልጆች ያንሽ እንዳይመስልኝ ይዚህ ስላጣው ነው እንጂ የጣፈጠ ነገር መስራት ሳልችል ቀርቼ እንዳይመስል መስራት ነው ታዲያ እንዴ ለወጡም ለምንም ተፎክሮ ይቻላል እንዴ ይሁቴ ነው በስዬ እሺ ሩቅ አይደለም እሺ ነገ የጣፈጠ ምግብ ሰርቼ አሳይሃለሁ አታሳይኝ ይሁቴ አቢኝ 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 ይሁልሽ እኔ ራሴ አክስቴን ካጽም ቅሪት መለየት ያቃተኝ እንዲፉዞ የሆንኩት ደና ነገር ስለማልበላ ነው እንዴት እንዴት በቃ ደና ነገር ብበላ ደና ነገር አስባለሁ ደና ነገር እሰራለሁ ነው ታደስ እንዴ እና አንድ ጊዜ እጅሽን ቁርጥማት አይንካው ምግብን ማንቺ ስራ ስትል የነበረ የውሸትህ ነው በሰጡ ለአንተና ለመኖር ነው ለመኖር ምን ላርክ ደና ነገር ብትሰጪ ደና ነገር አስብ ነበር ደና ነገር ሰራ ነበር እሺ ሂሩቴ ሂሩቴ ድንቅ ነሽ ምንድነው ድንቅ ነሽ ሉሲ የማ ሉሲ አክስቴ በምን እንደሞተ ይታቀለሽ በምግብ እኮ ነው በምግብ መመረዝ የኛን ዘር ምግብ ነው የጨረሰው እኔም ደና ወደፊት በሚስተ አመልጣለሁ ያልፍልኛል ስለ ይሄው አንቺ ላይ ቃለኝ እንደገና ተመለሰ ወደዚህ ማለት ይጣፋ ይሁቴ እሰይ እሰይ እንዴ እንዴት ነው ጣፈጣችሁ? በስ ትልቅ እምርታን ያሳየሽው በጣም ይቅርታ ጣፈጠ ብላ ብላ በስ ልጆች እናንተስ እንዴት ነው ጣፈጣችሁ? የኔ ይሄ በጣም ይጣፍጣል ጣፈጣችሁ? ጎሽ የኔ አንቺ ይጣፍጣል ሄኒ ያንተ ተናገርም እንዴ ለምን ሶን ጠይቃታለህ? አይ በተራው እንዳታማረብኝ የኔ ያንተ ፈተሽ ጣፍጣላል። አረ ምንም ጥያቄ የለውም እንዴ ይሄው ሽታው ራሱ እኮ ይሩቴ እጅሽን ቁርጥማት አይንከው። አሜን ወሰ ወጥንማ አንቺ ስሪያት ይሩቴ ጨምሪ ጨምሪ አዎ ይጨምር በረም ጨምር በጣም ይጣፍጣል ስለዚህ ጨምር አረ ጨምር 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 የለም ይጣፍጣል ይሄ የለም አብስዬ የለም ማለት አልቋል እንዴ እርዚህ ተከልጃ ምን አይነት አሰራር በሴንቲሜትር ነው እንዴ ሰራሽ? በስ የበልክ በልካቹ አድርጌ ነው ሰራውት። የልክ ሻይ ድገመው ሻይ ድገመው መሳም ኮሱ ነው ቋጠርኩላችሁ ልጆች ሻይ ድገመው ግድ የለም እኛ ሻይ አንጠጣም ልጅ በቃ ተነሱ እሺ ተነሱ ልበሱ ልበሱና ነው በቃ ወይ ራት ይሰራል መሳሱ ነው ቋጠርኩላችሁ ያልቀመሱ እኮ ነው የሚመስሉት አንቺ ነሽ ማይሆን ጣም አምጥተሽ ይሩቴ ደስ ይቆንጆ ነው አይደል? የኔ ባርቶኝ ይሩቴ በጣም ቴንክ ዩ በጣም ታፈጠረሽ አታሳይን አብሊን አላልኩሽ ባልታጠበ እንዲሁ ይዤው ተንከርፍፌ ውል ደስ ይለኛል ግን ያው ስርዓት አይደለም አስተዳደጌ ማይፈቅድም እንጂ እንዴ ጣፈጣ ይሩቴ ይሄ እንኳን ጣፈጣለች እንዳትለወጭብኝ ይሩቴ ይሄ ነው በቃ ልጆቹ እንዴት ቅር እንዳላቸው አይተሽ የለም ጣፍጧቸዋል እኮ ግን በስ አለፈልን ዛ ዘንድሮ ይሁቴ
ይሩቴ ወይ በስ ይሁን በቃ ዛሬ ስሜን ጠርተህ ማጠግብ ምን ነው እኔ እንደዚህ ካንቺ አልጠብቅም ነበር እኔ እኮ ነግሬህ ነበር ጊዜ ስጠኝ እንጂ ለልጆች አላንስም ብያለሁ ነበር ጊዜ ማጣትሽ ነው እንጂ አውጥተሽ ትሸጭን ነበር ምን ነው የምትለው ይሩቴ በቴካው ወይ ምግብ ልጆችሽ እ በቴካው ወይ ደንገር ልጆቹ ምኑን አሃ ዲ ጭራሽ የሌለብኝ ነው ሸት ልታስተምሪ ነው እንዴ እንዴ አይደለም ሌባ ቤቴ ገብቶ አይደለም ውጭ ሀገር ያስቸገረውን በአደባባይ ምሞግት ሰው እኮ ነኝ ልጆቹ ከሰሙ ከፋቸው አንቺ ለልጆቹ ነው እንዴ እኔ ላይ የደረሰው ኢሞሽናል ዳሜጅ በዚህ የስምት ለዛሬም ብቻ የዛሬም ብቻ በዚህ ስምት ልባርክ ይችን እንዳትረሻት ከዚህ በኋላ መለሽን ታደርጋለሽ ትታዘዣለሽ ካንደበትሽ ከእሺ ውጪ እንዳልሰማ ይችን እንዳትረሻት እንዳንቺ አይደለሁ እሺ እሺ ማፈሪያ ሳይውሽ ሰው ትመስያለሽ ሂሩት ወይ በስኪ እንዴ ስጠራሽ አሰሚም እንዴ አንዴ አይደል እንዴ ጠራኸኝ ካንዴ በታች ስንቴ ልጥራሽ ልብሶቹን በከለር በከለር አርገሽ አጣጥፈሽ ደርድሪ ያላልከኝ እሱን እየሰራው ነበር በጆሮሽ ነው እንዴ ምታጣጥፊው የግሬ ጥፍር እንዲስካርግ ድረስ አንቺ ምን ተሰራለሽ የማንን ጎፈሬ ነው ምታበጥሪ በያሁን ውሃ ሙቂና አለስልሰሽ ትቆርጭልኛለሽ አሃ እሺ بس يبيانس እንኳን ማለስለሱን ቀንስልኝ ዋናው ማለስለሱ አይደለም ስቆርጨው ይረብሸኛል ቃ ቃ ያለ ይረብሸኛል ሳይሰማኝ አለስለሰሽ እያየው ትቆርጭልኛል እሺ ከዛ በኋላ ደግሞ አንድ ቦታ ልክሻል የት ነው ምትልከኝ ጮሽ ይቅርታ በስዬ እሺ የት ነው ምትልከኝ ሱቅ ልክሻል ሱቅ በስዬ ሱቅ ምን አለ ምትፈልገውን ምግብ ፈልጋለሁ ብለኸኝ ሰርቼልሃለሁ አይደል እንዴ አንቺ ምድር ምታወሪው ምግብ ሱቅ ይሸጣል? ይሄንን ያላቀም? ነው አንቺ ሁሉ ቦታ ነው ምግብ የሚሸጥም ይመስልሽ? ነው እንደዛ ነው ይሄ ይሉሽ ብራዘርሊ ልምከርሽ ከኔ ጋር ባትጋጭ ነው የሚሻለው ይሩት እሺ እሺ እኔ ነኝ እኔ ወዴት ነው የምትሮጪው? ነይ እንትን የጥፍሩ ይደርሳል ነይ እሺ ጀርባዬን አሸት አሸት አርግ እህ እህ ቀስ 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 እሽኛል ካደም እንዲያሽ ነው በፍቅር ነው በትህትና ተጨምቀለሽ እንዴ ነው ደበረር ወረድ ወረድ ወደታ ምን ያሯሩጥሻል እንዴ የኔን ትዛዝ ጠብቂያ መፈልገው ቦታ ላይ እኮ ነው እሺ ሂጂ ሂጂ ቀስ በይ ቀስ ትንሽ ወረድ ወረድ ትንሽ ከፍ አው እሱ ጋር ያጂ ያጂልኝ እሱ አው ዋይበት እሱ ላይ ዋይበት አትሩጪ ቀስ አውቃለሁ ለልጆቼ ምግብ ከውጭ ገዝቼ እኔ ሰራሁት ነው ብዬ ማቅረቤ ስተት እንደሆነ አውቃለሁ ግን ደሞ በስዬ ነኝ ደካማ ጎን ይዞ እንዲጫወትብኝም አልፈቅድለትም እቺ ያሾበት እጅ ወለቀኩ ስሜንማ ማደስ አለብኝ በስዬ እንዲጫወትብኝ አልፈቅድለትም ብሪዝን ብሪዝ አውት ብሪዝን ብሪዝ አውት አይኖቻችን እንደጨፈርን ለመጨረሻ ጊዜ እንደግመዋለን ብሪዝን ብሪዝ አውት አሁን አይኖቻችንን እንደከደንን በእጆቻችን ያዝናቸውን ቢላና ጭልፋዎች እናጋጫለን ይድምስ በቀጣይ ለምንሰራቸው የትኞቹም አይነት ምግቦች ጋይድ የሚሆንን ድምጽ ነው ሽንኩርት ስንከትፍ እንደ ፈረስ ሶብሶማ ነው እያጫወትን ልንከትፎ ይገባል
ለሽንኩርቶቻችን አምሮና ተው መከተፍ የውስታችን ሰላም አስተዋጽኦ አለው። ታዲያ ስንከተፍ ከከከም ከከከም እያደረግን ምን አልኩ ተማሪዎች? ከከከም ከከከም አንቺ ለልጆችሽ ምግብ አሰራለት ተማሪ ነው የመጣሽ? ለልጆቼ ምግብ ለመስራት ምግብ ለማር እናት አይደለሁ እንዴ? ሌላ ለየት ያለ ነገር ለመስራት ፈልጌ ነው። አሁን ቅመማችን እንጨምራለን። ምን ጊዜ ምቅመም ስንጨምር እጃችን 45 ዲግሪ ላይ መሆኑን እርግጠኛ ማለት ነው። ምግብሽን ልጆችሽ ይወዱታል እንዴ? ምን ማለት ነው? የኔን ያልወደዱ የማንን ይወዱ? ደሞ እኔ አጣፍጬ ነው ሰራላችሁ። እኔ ምልሽ ባይወዱትስ? ልጆቿ ምግቧን የማይወዱላት እናትማ ምን እናት ተባለች? ምን ላርግ ብለሽ ነው? ምን ታርግ ብለሽ ነው? ያው መቼም ስራ ስለሚበዛባት አምስት የዱባ ፍሬ እንጨምራለን። ብዙ ሰው የዱባ ፍሬ ይወድ፣ እኔ ግን ስለምወድ በትንሹ እንጨምራለን። ማናት? ጓደኛዬ ነች። እንዴት እንደምታሳዝነኝ ብታይ። የቡልጋሪያ ቆሎ ወሬ ብን ብን እናደርጋለን። እቺ ምን ወይ ያሳዝናል? ነፍዝናት እንጂ። ምን አልኩ ተማሪዎች? ብን ብን ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በአቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመናዊ አጃጅ አዲስ ሐሳቦች ማፍለቁ ልዩና ተመራጭ። ማሚዬ እንዴት ነሽ? ዳድ እንዴት ነው? በቦሌ ጊፍትስ ሙክት በክ ዶሮ ኬክና ቡና ልከላችኋለሁ። መልካም በዓል አለ። እሰየኔ ልጅ ይባረክ። ዛሬውኑ boleygifts.com በመግባት የወዳጆ የቤተሰቡ ደስታ ምንጭ። ከከከም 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 በንብን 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 እንኳን መጣ። በልጆቹን ጣልኝ ቶሎ በል። ምንድን ነው ሁሉ ግርግር? አሃ የቀሰምሻትን ልታቀምሽ ነው? አውና በስዬ ልጆቹን ጣልኝ ጎሽ። ምንድን ነው ደሞ የጀመርሽ? ምንድን ነው ለጣጠፍሽው? ብሮኮሊ ብሮኮሊ የእግር ኳስ ተጫዋች ነው? ብሮኮሊ ጋርሊክ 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 ነው የእግር ኳስ ተጫዋች። ምንድን ነው ቀልብ ቀልብላለሁ ብለሽ ነው? እዛ ቀልብላለሁ ብለሽ ነው? እና ቀልብ ምን ያረግልሽ? ቀልብ ገዛሽ? እኔ እኮ ምግብ ብቻ መገዥ መስለኝ ነበር። ኡፍ ሄሩቴ እስኪሽን ልጆቹ ጣሉ። ዝም ብለሽ እኮ ነው። ምን ብለሽ ነው? ገንዘብ ለምን ታባክኝ? ለምን ትደክሚያለሽ? አሁን ይሄን ባወጣሽበት ወጪ ደና ያዝ ያዝ የሚያረግ ምግብ ገዝተሽ እንደለመድሽው ብታበይን ይሻላል። ተው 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 በስዬ፣ በማታውቀው ነገር አታውራ። ማታውቀው ነገር አትናገር። ምግብ ስራ ጥበብ ነው በስዬ። ምን? አዎ ጥንጨ ማንቀጭቀጭ ነው ጥበብ። ምን ልዩነት አለው? ምን ልዩነት አለው? ይኸውልሽ፣ አሁን ገና ወጥረገጥሽ። ወደፊት ሲከፋኝ እሸሸግባታለሁ ብዬ አስቀመጥኳትን ጥበብ እንደዚህ ትሳለቂባታለሽ እንዴ? በስዬ አሁን ሂድና ልጆቹን ጥራልኝ ቶሎ በል። ታዥኛለሽ እንዴ? ራሳሽ እኔ ጥሪ ሂድና ጥራልኝ። በየመጨረሻ ብቻ ልጆቹን ብቻ ይዘህልኝ ና በስዬ። እቺ ብቻ ታዘዝልኝ። ልጆች ልጆች እናንተ አቤት አትሉም እንዴ? ምን እንትንጓተቱት? አቤት ይባላል ስትጠሩ፣ አቤት ይባላል። ወዴት ነው? ይሄው እናታችሁ ማለቴ ሼፍ ሂሩት ቅንጫዋን እንድታንቀጨቅጩላት ትፈልጋለች። ኑ ኑ ልጆች እማ፣ ትምህርት ቤት የገባሽ ምግብሽ እንዲጣፍጥልሽ ነው እንዴ? አው ሄን የኔ ልጅ፣ ከዚህ በኋላ የጣፈጠ ምግብ ነው ማበላችሁ።
بلا وسادونا اتاج تكالوت بسي قمصوت جي مين مين قمصوت انتي يروتي تكال جالش اندي انتي كامغبو كو زافو يبلطال كدلان بسي تيستون بتقمصوت ليو تكال جالش اندي اينن برارو كنا مستو قمصوال انكون نيان مياكلصو بسي قديلاتكم مغبو كو مبزاتو ادلم واناو ملاساتو لي ماطاطاماتو نو طامو نو قديلاتكم قمصوت ምን ይሁት? ገና ለገና እጅሽ ላይ ወደቀልና እንዴ መቀለጃ ታሪክ ነው? እስ ግዴላችሁ ቴስቱን ብቻ ቀመሱት የኔ የኔ በስ እማ እኔን ግን በርተ ተማሪ ያልሽ አንቺ ግን ተምርሽ የኔ የኔ ግዴላችሁ ቴስቱን አፋልኝ ብለሽ ነው? እሺ ምን ብሰራላችሁ ነው የሚጣፍጣችሁ? ሩቴ እናት ከልጇ የምታስቀድመው ምንም ነገር የላት። ስራ ይስማ ህልሜን ማሳካት ፈልጋለሁ እኮ። ማን ነው ልጆች ህልም እንዳይሳካ እንቅፋቶች ናቸው ብሎ ያለው? እኔ እኮ እናንተን አግኝቼ ነው በረከት ያገኘሁት። ልጆች እኮ በረከቶች ናቸው። ሁሉንም ነገር እኮ ካደረግነው ሰዓቱ ይበቃል። ሂሩቴ እሷ ምንድነው ማድረግ ያለብኝ? እናትነት መጋቢነት ነው። እናትናት ከጡቷ ጀምሮ ለልጅ የምትመግበው። ልጆች የቤተሰባቸውን ትኩረት ይፈልጋሉ። ከልጅ ነጥቆ ለሌላ የሚሰጥ ጊዜ መኖር የለበት። እኔ እናንተ ምግብ ስሰራ እንዳማቸው ይሄን ይብሰልስል እንዲጣፍጣቸው ይሄን ሊጨምርስል አይሽ እናትነት እኮ ትኩረት ነው። እናትነት ደግሞ ስስት ነው። ልጆችሽን ያሰብሽ ስሪ። ቆንጆ ይሄን ሁሉ እንዴት አወቅሽ? ነፍሷን ይማረውና ባንቺ ረጌ ነው። ባንቺ ረጌስ እንዴ? ባንቺ ረጌ ከናቷ ነው እንዴ? ደሞ እኮ እናትነት ራሱ ጥሩ ትምርት ቤት እኮ ነው ሂሩቴ። ቆይ ግን ማያንቺ ግን ለሙሉ ቀን ብቻ ነው እንዴ ምግብ መስሪለት? አሃ ደሞ ልጅ ላለው ለቋጥም ትግራለ። አይ ሂሩቴ እንዴ ተመልሰሽ ልጅ ልትሆኚ ነው እንዴ? ሂሩቴ ተነሽ እናቴ። አልነሰም። አረ ምግብ ላብስ ተነሽ። ትንሽ ማየ ተመችቶኝ። እቺ ደሞ ተነሽ እንግዲህ። በእናትሽ ማየ ልጅ ልትሆኚ ነው እንዴ? ተነሽ ተነሽ ተነሽ። አሁን ትንሽ አሳሽኝ። አድግሞ ይነብር ማይ ምን ያደክሙሻል? ራሳቸውን ይችላል ምንድነው? በቀልሽ እሺ ልጆች እንዴት ነው ጣፈጣችሁ? በጣም ጣፈጣ። ግን ፀሐይ መታለች እንዴ? አይ አልመጣች። ምን ነው እና ማንንም ግብ እንሰራለን? እኔ እናታችሁ ነኝ። ጎበዝ አይደለሁ? በራምባጥ ንሰሻል ማለት ነው። እኔ የትምርቱን ትቻለሁ። እናንተን ያሰብኩ ስለሰራው ነው ጣፈጠልኝ። አሳስብሽ? ለምን ትጨነቂያለሽ? እኛ እኮ እንዴትም አርገሽ ብትሰሩ እንወደዋለን አይደል? እኔ ውሸት ግን አስፈልግም። እንደዛሬ ካልሰራሽልኝ አልወደው። ሁሉ ጊዜ እንደዛሬው ጥፍጥ አርጌ ነው መሰራላችሁ። እሺ እኔ ልጨምርላችሁ? ትንሽ ጨምር። አባ አማ ይሰራች ምግብ እንዴት እንደሚጣፍጥ። አረ ጣፈጣችሁ? ይሩት ይሄን ነገር ታይ ብለሽ ዛሬም ደገምሽ? አይ ወስዬ እንዴት አይ ወስዬ ሂሩዬ ይልቀሱ ወረዛ ቁጭ አርግና አንድ ቦታ ልክሻለሁ። የት? ከዝናቡ ጋር መታመጭልኝ ነገር አለ። እውነት ነው? ቀርቶ ወስዬ እሱ ምኑ እህ ኡፍ አው አሁንና ተቀመጥና ከልጆቹ ጋር ትበላ እንደው ብላ። ምን ነው የምበላው? ይሄን ነው የምበላው? ልጆች እናታችሁ እየቀለደችባችሁ ነው። ይሄ ጣፈጠን ያላችሁት ምግብ የገበያ ነው። የገበያ? ከምግብ ቤት ተገዝቶ ነው። ምን መሰላችሁ? አሁን እኮ ነገርኩ። በስ ይሄ ነው ችግር የለውም። ችግር የለውም። ብዙ አይጠብቁን ካንቺ። በስ ይሄ ችግር የለውም። እዲ ነገር አለ። ምን መሰላችሁ ልጆች
በቀደም ለታ እናንተ እንዲጣፍጣችሁ እናታችሁ አይደለም ከገበያ ገዝቼ እኔ ሰራሁት ምግብ ነው በያቀርብላችኋለሁ ዋሽታችኋለች አይደያቁት ውሸታም ነች የእናት ውሸታም ማለት ነው በሲለም ዝም አትልም ተናገርሽ እኮ በቃ ምንም አይፈልግ ከዚህ በኋላ ግን አልዋሻችሁም ራሴ በእጄ ሰራሁላችሁ ምግብ ነው ማቀርብላችሁ ለባለፈውም ይቅርታ የእናት ውሸታም ማለት ነው አሃ ታውቃለህ እኮ የገበያ ነው ምን እንደተሰራ ከምን እንደተመረተ አይታወቅ መስይ ልጆች ይሄንን እኔ እየሰራሁላችሁ ከፈልጋችሁ ጨምርላችኋለሁ እሷ ኮለኛ ስዋ ነው እንዲጣፍጠን ብላ ነው ስለገዛሽልንም ስለሰራሽልንም ደስ ይለናል አይደል እኔ አዎ ከገዛችልን የሰራችልን ይጣፍጣል እሺ ልጆች እሺ ትበላለህ መስይ ይጨመርላችሁ ልጆች አዎ ይጨመር ባንዳ ሁላ እንግዳችን ፍሬያት በቅድሚያ እንኳን መሰላም ታሽ ሄሎ ማርቲ። ሄሎ ሙዬ። አሁን ደውለሽልኝ አልነበረ እንዴ? ምን ተገኘ ደግሞ? አይ የሆነ ነገር አይቼ ገርሞኝ ነው። እቤት ካለሽ ኢቢኤስ ቴሌቪዥን ስቲክ ፈጭ። እስቲ። አሁን እቤት እኔ ቁጭ ብዬ ብዙ ዘመን የተለያዩትን ቤተሰቦች የሚያገናኘውን ፕሮግራም እያየሁ ነው። ይሄ ፕሮግራምማ የስንቱን ቤተሰብ ደስታ መለሰ መሰለሽ? እኔ ምልሽ ማርቲ አሜሪካን በዚህ ሰዓት ከኛ እኩል ይተላለፋል እንዴ? አዎ እንዴ እድሜ ለኢቢኤስ ሮኩ የሚባል ቴሌቪዥን ላይ የሚገጠም ነገር መጣ ልጄ ገስቶልኝ አምጥቶ ግጥም አርጎ ከጓደኛሽ ጋር በተመሳሳይ ሰዓትና ጊዜ ከእናንተ እኩል ያየው ውይ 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 ልጄ ይሄን ያህል ዘመን ከእናት አባቱ በማስተያየት ደስ ይላል በኢቢኤስ ቴሌቪዥን የሚተላለፉትን ተወዳጅ ፕሮግራሞች ከወዳጆ ከቤተሰቦና ከሚወዱት ጋር በተለያዩ አማራጮች በሮኩ ቲቪ በአማዞን ፋየር ቲቪ እና አፕል ቲቪ ያለ ገደብ በነጻ መመልከት ይችላሉ። አይ በስንቱ በስንቱ ነገር ነው የሚያስቀር እያየሽ ነው ሙዬ እኔማ በሳቅል ገለኝ እኮ ይስቃሉ ይዝናናሉ ምንም አይነት ገደብ የለም ከሀገር ውጪ በተለይ በሰሜን አሜሪካ ላላችሁ በተመሳሳይ ሰዓት የኢቢኤስን አዝናኝና ቁም ነገር ያላቸው ፕሮግራሞች በሮኩ በአማዞን ፋየር ቲቪ እና በአፕል ቲቪ መመልከት ይችላሉ ይመቻችሁ ኢቢኤስ